ጤና ይስጥልን እንደምን ቆይታችኋል በያላችሁበት አጤራ በባላገሩ ቴሌቪዥን ተጀምሯል የሳምንቱ መጨረሻ ሚዲያ በምን ጉዳይ ላይ ትኩረት አደረገ የሚለውን በዋናነት እንመለከታለን የሁለት ጉዳዮች ላይ ትኩረት አድርገው ሲጽፉ ወይም ሲተነትኑ ተመልክተናችኋል እነዚህ መገናኛ ብዙሃን አንደኛው የከሰሜኑ ጦርነት ጋር በተያያዘ ነው በብዛት ያነሱ የሚገኙት ቀጥለው ደግሞ ጎረቤታችን ሱዳን ወደ ለየለት የፖለቲካ ቀውስ ውስጥ እየገባች እንደሆነ ብዙሃን የዓለም አቀፍ መገናኛ ብዙሃን ሲዘግቡ ተመልክተናል እነዚህን ሁለት ጉዳዮች እንመለከታለን ዛሬ ከኛ ጋር ቆይታ የሚያደርገው ፍቅረ ዮሐንስ ፈረደ ነው የዘላለም ደረጃና ዋሊንክ ፍሬ ደግሞ እንደተለመደ ቆይታ እናደርጋለን እንኳን ደህና መጣ ፍቅረ እንኳን ደህና ቆያችሁ ዞራ እንኳን ደህና መጣ እንግዲህ እንዳየነው ለተመለቀደም ሲል በመግቢያ እንዳነሳ ነው ሁለት ጉዳዮች ላይ ትኩረት እናደርጋለን መጀመሪያው ላይ ጋዜጦች በምን አይነት አንግል ጻፉ የሚለውን የተወሰነ መልኩ እናንሳ ሲራራ ላይ የጦርነቱ አዙሪት እንዴት ይሰበል ብሎ ይጠይቃል ይሄ ሲራራ ጽሁፍ ወደ ኋላ ሄድ ብሎ የኢትዮጵያን ፖለቲካ ስርዓትም ለመመልከት ይሞክራል ሪፖርተር ተባብሶ ይቀጠለው የሰሜኑ ጦርነት ብሎ ያነሳል አዲስ ማለዳ ደግሞ መፍትሄ ያልተቸረው የጦርነቱ ቀጠና ይላል ጦርነቱ በሚካሄድበት ቀጠና ላይ እየደረሰ ያለው ውድመት ለማንሳት ይሞክራል ሌሎች በርከት ያሉ ጽሁፎችም አሉ ፍቅረ እንዴት አየኸው ጽሁፎቹን ለማየት ሞክሬያለሁኝ በተለያዩ ነገሮችን ለመመልከት ሞክረዋል ለምሳሌ ወደ ኋላ ሄደት ብለው መነሻውን ለመመልከት ሞክረዋል እዚህ ጋር እንዴት ተገኘን የሚለውን ለማየት ሞክረዋል ኋላ ቀር የፖለቲካ ባህላችንን ለማንሳት ሞክረዋል ከዛ በኋላ ደግሞ ስልጣን ወደ አንዱ አካል ሲገባ ስልጣንን ጠቅልሎ የመያዝ አባዜ የሚፈጥራቸውን ችግሮች ለመዳሰስ ሞክረዋል ከዛ ባሻገር ደግሞ ሽግግሮች በመጡ ቁጥር ሁሉ ጊዜ ከሽግግር በኋላ የሚፈጠሩ ክራይሲሶች አንደኛው ተሳዳጅ ሌላው አሳዳጅ የመሆን ዝንባሌዎች የሚፈጥሩትን ችግሮች ለመዳሰስ ሞክረዋል ከዛ ውጪ ደግሞ በዚህ ውስጥ የውስጥና የውጭ ኃይሎች ሚና አሎታይ የሆነውን ሚና ለመዳሰስ ሞክረዋል ከዛ ውጪ ደግሞ ምን ይሁን የሚለውንም ለመመልከት የሞከሩ ሚዲያዎች አሉ ለምሳሌ አካታች ኢትዮጵያ እንድትመጣ ስራዎች ያስፈልጋሉ ህዝባዊም በሆነ መንግስታዊም በሆነ ቅርጽ የሚል ምልከታዎች አሉ ከዛ ውጪ ደግሞ የልሂቃኑን ሚና በኢትዮጵያ ፖለቲካ ውስጥ እንደምናቀው የልሂቃን ሚና በጣም ከፍተኛ ነው ምክንያቱም እነሱ ላይ የተንጠለጠለ ነው ሌላው ፎሎወር ነው እንዲሁም ችግሮቹንም ያመጧቸው በአብዛኛው ልሂቃኖች ናቸው ፈጣሪዎች ናቸው ፈጣሪዎች ናቸው ሚል አለ እነዛን የሚያሳዩ ነገሮች ብዙ አሉ ኢምፕላይ የሚያደርጉ ስለዚህ ያንንም ለመመልከት ሞክረዋል ከዛ ውጪ ደግሞ ይሄ ሲራራ አካባቢ ላይ በደንብ የተስተዋለው ነው ሪፖርተር አካባቢ ደግሞ የጦርነቱን አስከፊ ገጽታዎች ለማሳየት ሞክረዋል በተለይ የእርስ በርስ ጦርነት ምን ያህል አውዳሚ እንደሆነ ምን ያህል ጎጂ እንደሆነ በወንድማማቾች መካከል የሚፈጠር ክራክ እንደሆነ ለማሳየት ሞክረዋል ከዛ ውጪ አሁን ያለበትን ሁኔታ ደግሞ አገር ሽቶ እንደሆነ ያለው ወደ ሌላ ቅርጽ እየሄደ እንደውም አድማሱን እያሰፋ እየተለጠጠ እንደሄደና ፕሮትራክትድ የመሆን እድሉ የሰፋ እየመሰለ እንደመጣ ለማንሳት ሞክረዋል ከዛ ውጪ ደግሞ መንግስት ሰሞኑን በዚህ በጭፍራ ላይ በተለይ ህዋት በንጹሃን ዜጎች ላይ ያደረሰውን ጉዳት በተመለከተ የነበረውን ሳይ ከዛ በኋላ ደግሞ መንግስት ለዛ ምላሽ በሚመስል መልኩ መቀሌ ላይ ሰሞኑን በተመረጡ ቦታዎች ላይ ስትራቴጂክ ርምጃዎች መውሰድ መጀመሩን መግለጹን ለማየት ሞክረዋል ከዛ ውጪ ከዚሁ ጋር በተያያዘ ጠቅላይ ሚኒስትሩ ሰሞኑን በሰጡት ሐሳብ ላይ ማለት ማሳ ምረቃ ላይ ተገኝተው በሰጡት ሐሳብ ላይ ማለት አስፈልገንም ዝመት ክተት ተነስ ሚለውን ትተን አሁን ወደ ልማቱ ብናተኩር ነው የሚያዋጣን ባሉት ላይ ሁለት ሐሳቦች እንዳሉ አንዳንዶች ኔታ ሁን ባለንበት ሁኔታ ይሄ ይባላል እንዳሉ አንዳንዶች ደግሞ አይ ምንም ይሁን ምን የሚያዋጣን ዘላቂው ነገር እሱ ስለሆነ ልክናቸው ብለው ሁለት ጎራዎች መፈጠራቸውን ለማንሳት ሞክረዋል ተከሉ ጽሁፎቹ እንደዚህ ናቸው የሶስቱም የአራቱም ሚዲያዎች ጋዜጦች ሐሳባቸው ይሄ ነው ግን የጋዜጦቹን ከተለመደው አውድ ወጣ ብለ ስትመለከት ይሆን የተቸገሩበት ነገር ያለ ይመስላል ዞላ ይሄ የጠራ የቱጋ መረጃው እንዳለ ወይ ምን መጻፍ እንዳለባቸውም ሲቸገሩ በርግጥ ይሄ ጦርነቱ ከተጀመረ ታስታውሳለህ አጤራ የተጀመረ ሰሞን ጦርነቱ የተጀመረ ሰሞንም ጋዜጦች መቆሚያቸውን ሲፈልጉ ነበር እንዴት አድርገን ጻፍ የሚለው ነገርና እስካሁን እንዳልለቀቃቸው ተመለከታል እንዴው በአብዛኛው የመሸወጃ መንገዳቸውም ኢንተርቪው ላይ ዲፔንድ የመሆኑ ወይም እዛ ላይ ሐሳባቸውን ጥለው ራሳቸውን ሲያገሉት እንመለከታልና በትክክል አናሊሲስ ነው ለማለትም ይከብዳል ጽሁፎቹ ትክክል ነው አጠቃላይ አሁን የተነሱት እንደተጠበቁ ሆኖ የተነሱት በምን አግባብ ተነሱ አሁን ለምሳሌ በዝርዝር ያለንበት ሁኔታ ተዳሰሷል ሲባል በቃ በአግባቡ ነው የተዳሰሰው ወይስ እንዴት ነው የሚል ዲቴይል ውስጥ ተገባለና እንደዚህ ሲታይ በጣም ገለባ ነው ብዙ በርካታው ጽሁፍ ማለት ነው ይሄ የሆነበት ምክንያት አሁን አንተ እንደጠቀስከው አንዱ ምክንያት ይመስለኛል ምንድነው ረግጦ ለመጻፍ አለመሞከር ይሄ ነው መሰረታዊ ችግሩ ይሄ ነው እንዲህ ይሆን ያለው በዚህ ማስረጃ በዚህ መረጃ
ማለት የተቸገሩ ይመስለኛል። ይሄ ደግሞ ምናልባት እንግዲህ ባንድም በሌላ መንገድ ሊያነጣጥር የሚችል ወደ መንግስት ነው። ምክንያቱም መንግስት ነው መረጃን በአግባቡ መስጠት የሚገባው በእያንዳንዱ እንቅስቃሴ ላይና እዚህ ላይ ክፍተት እንዳለ ማየት ይችላል። አሁን ከሳምንታት በፊት እንደሚታወቀው የመረጃ አንድ ቋጣ አልነበረንም ማለት የኮሙኒኬሽን የሚባለው ሚኒስትርም አልነበረምና አሁን እሱ ተቋቁሞ ሀገር ውስጥ ያለውን ነገር በተወሰነ መልኩ ለመስጠት እየሞከረ ነው። አፕዴቶች አሉት ለመስጠት ይሞክራሉ ይሄዳሉ። አብዛኛው ነገር ግን ትኩረት አድርጎ ያለው ከወቅቱን ጉዳይ ጋር ሊሆን ይችላል ወደ ሰሜኑ ነው ወደ ህወሓት አካባቢ ነው ያለውና ሌላው አካባቢ ላይ ስላለው ነገር በርካታ ያወቀን ያለነው ነገር የለም። ከዛም በመነጨ ይመስለኛል ጽሁፎቹ ሲጻፉ ረገጥ አርገው ጠንካራ ነገር የማጣት ነገሮች አሉ። ግን ከዚህም ባለፈ ግን እንዲም ሆኖ ደግሞ ኤክስትራ ማይል ተጉዘህም ደግሞ ስራዎች መስራት ይችላል። እንደ ጋዜጠኛ ብዙ ነገሮችን አሰዳሰ ለተነካቸው የሚገቡ በርካታ ነገሮች እንዳሉም ይስማኛል። የሪፖርተር ሲጀምር የህግ ማስከበር ዘመቻው ሲጀምር ብሎ ያነሳል። ይቀጥልና ግን የትግራይ ጦርነት ተባለ። ከዛ አሁን የሰሜኑ ጦርነት ተብሏል። ሚዲያዎችን ካያችሁ ሁሉም የሰሜኑ ግጭት የሰሜኑ ጦርነት የሰሜኑ ቀውስ እያሉ ነው የሚያወሩት። በፊት እኮ የህግ ማስከበር ዘመቻ እየተባለ በኋላ የትግራይ ጦርነት እየተባለ ነበር። ቀጥሎስ ብሎ ያነሳል። ይህን ማስረጃ ለማንሳት ደግሞ ጭና አካባቢ ሰሞኑን ሄዶ የተመለሰ አንድ የኤንፒአር ጋዜጠኛን ዋቢ አድርጎ ያነሳል። እሱ ያነሳው ነገር እዛ አካባቢ የሰው አስክሬን ሽታ የሚነፍስባቸው ተራሮች ናቸው ያሉት ብሎ ያነሳል እና ችግሩ ምን ያህል ከባድ እንደሆነ ለማሳያ ለማድረግ ነው። እውነት ነው ችግሩ በጣም ከባድና ሰፊ ነው ከምናስበው በላይ። ዛሌ ያለው ላይ ግን ለመጨመር መንግስት ከፍተኛውን ብሌም ይወስዳል ብለን ብንልም የሚዲያ ስትራክቸር ምንድነው የካፓሲቲ ክፍተትም ይታያል ብየ ነው የማስበው። ምክንያቱም ብዙ ርቀት መሄድ ይተበቀበታል። ሚዲያም እንደ ሚዲያ ዲግ አውት አድርጎ እዚህ ጋር ያለው ነገር ይሄ ነው ለማለት ምን ያህል ርቀት ይሄዳሉ ማለት ምንድነው የመፍራትም ነገር አንዱ ጋሆኜ ሌብላ ለመደረግ የለብኝም የሚል አይነት ሐሳብ የሚታይባቸው በዚህ መዋለል ክፍተት የሚታይባቸው ይመስላል። ስለዚህ ይሄ ከሚዲያዎች አንጻር መታረም አለበት ማለት ርቀት ሄደው ዲጋውት አድርገው ሪፍሌክት ማድረግ አለባቸው ብዬ ስለማስብ ማለት ነው። ወደ አስከፊነቱ ስንሄድ እውነት ነው ከምንለው በላይ እኛ ከምንረዳው በላይ የመረጃ ክፍተቱ እንደተጠበቀ ሆኖ በጣም ከባድ እንደሚሆን አጠራጣሪ አይደለም። ምክንያቱም የእርስ በርስ ጦርነት ነው አፍተር ኦል እየተደረገ ያለው። በዛ ላይ አሁን ከነበረበት ቦታ ለቆ ሌላ በሰላም ይኖር የነበረ ማህበረሰብ ውስጥ ዘልቆ ገብቷል። ማህበረሰብ ከሚገባው በላይ ዲስፕሌስድ እየሆነ ነው። ከፍተኛ የሆነ የረሃብ ስጋቶች አሉ። ከፍተኛ የሆነ መፈናቀል አለ። ስለዚህ እነዚህን ሁሉ ሁኔታዎች ጠቅልለን ስንመለከታቸው የነገሩን በጣም አስከፊነት የሚያሳዩ ይመስለኛል። በዚህ ልክ እኛ ሪአክት እያደረግን ነው አይደለም ይለው እንደተጠበቀ ሆኖ ማለት ነው። ስለዚህ አስከፊነቱ ላይ ምንም ጥያቄ ይነሳል ብዬ አላስብም። ምናልባት አስከፊነቱ ላይ ስታነሳ አሁን መሀል ከተማ ሆነ አንተ እከሌን ተቆጣጠረ መከላከያ አስለቀቀ ምናምን ሲባል ይሆን እንደ ጨዋታ ነው የምታየው። በመቆጣጠርና በማስለቀቅ መካከል ግን በርካታ የሚረግፍ ህዝብ አለ። ካዥዋሊቲስ በጣም ይኖራሉ እና ይሄ የችግሩን ጥልቀትን በስፋት የሚያሳይ ነው። እንዲህ አይነት የችግሮቹን ጥልቀቶች ስትመለከት ማለት የችግሩን ጥልቀት በሞተ ሰው ብቻ አይደለም ሀገር ላይ በመጣው ድባብም ማለት ነው የጥቁር ደመና ሀገር ላይ እንዳለ ስትመለከት ምን አይነት ሁኔታ ውስጥ ነው ያለነው የሚለውን ነገር በጣም በስጋት እንድትከታተል ያደርጋል። እና ሌላው እኮ የኑሮ ውድነት ብሎ ከተማ ውስጥ ያለው የችግሩን ጥልቀት ነው የሚያሳይ። ደጅ ድረስ መጥቶ አንኳክቷል ይሄ ነገር ማለት ነው። እና እነዚህ በጣም በርካታ መልካቸው አይነታቸው እየሰፋ የሄደ ጉዳዮች አሉ። እዚህ ጋር ስትቆ መፍትሄው ምንድን ነው? ከዚህ ነገር ኤግዚት ስትራቴጂ ምንድን ነው መሆን የሚችለው የሚለው ነው በጣም የሚያሳስበው። እንደ አዲስ ጦርነቱ ካገረሸ በኋላ የክረምት ላይ የተወሰነ ጋቤ ማለት ነገር ነበር። በእርግጥ ህወሓት እየገፋ የተለያዩ የአማራ ክልል አካባቢዎች አፋር አካባቢዎችን ተቆጣጥሮ በኋላ የአፋር ደግሞ ሚሊሻና መከላከያ ሰራዊት በመሆን አፋር ነጻ አውጥቶ ነበር። ድጋሚ ደግሞ አሁን ይሄ የደሴና አካባቢዋ ላይ የሆነ የሚነፍስ ነገር አለና ጦርነቱ ለምን እንደ አዲስ ተጀመረ ብሎ የሚጠይቁ ሰዎች አሉና በዛው መሀል ደግሞ የህወሓት የሰጠው መግለጫ ነበረ። የኢትዮጵያ መከላከያ ሰራዊት እና የኢትዮጵያ ግዙፍ ኃይል እየተጠጋ ነው ወደዚህ፣ መቼ እንደሚያጠቁን አናቅም ብሎ ተናግሮ ነበር። ግን በአንጻሩ ደግሞ በነጋታው የኢትዮጵያ መንግስት ህወሓት የጀመረውን ጦርነት ብሎ ነው የቀጠለው ደግሞ። ስለዚህ እዚህ ጋር የሆነ ወይ የመረጃ ክፍተት አለ ወይ ደግሞ አንዱ የአንዱን ብሌም የማድረግ ነገር። ህወሓት እንደምናውቀው ሁል ጊዜ መጀመሪያ የፕሮፓጋንዳ ጨዋታውን ወደ አንተ ሜዳ ያመጣና ነው ከዛ በኋላ ጥቃት የሚሰነዝረው። የሆነ ሆኖ ከዚህ ጉዳይ ደግሞ ባለፈ የሰሞኑ የጠቅላይ ሚኒስትር አብይ አህመድ ጉብኝቶች መነጋገሪያ እየሆኑ መጥተዋል።
የዚህ የኩታገጠም እርሻ ላይ የለሙ ስንዴ የጎበኘ ያነሱ ነገሮች ናቸውና እሱ ደግሞ በመንታ ሐሳብ ሰው እንዲቆም ያረጋጓቸው ጉዳዮች ናቸው። ሱናንሳ እሱን በተመለከተ ሁለት ጎራዎች እንዲፈጠሩ በር ከፍቷል። በንግግሩ ባይትሰልፍ ተጋላጭ ነው ብዬ ነው የምወስደው። ምክንያቱም ካለንበት አሁን በጣም ቴንስ የሆነ ሲቹዌሽን ሰዎች በጣም አለርት ሆነው ነገሮችን ያያሉ። ስለዚህ ለትርጉም የሚጋለጡ ንግግሮች አደገኝነታቸው በጣም የሰፋ ነው። ብዙ ጊዜ ደግሞ ኔጌቲቭሊ ባሉታይ መንገድ ነው የሚሆኑት ማለት ነው። ለምሳሌ እሳቸው እዛ ጋር ሲናገሩ በአሁን ከዚህ በኋላ የሚያስፈልገን በዘለቂነት የሚያስፈልገን ተነስ ታጠቅ ዝመት ምናምን ሂድ የሚል አይደለም። የሚያስፈልገን ከዛ በተሻለ ልማት ላይ ማተኮር ነው። ከታጠቅንም ኮምባይነር ነው፣ ከታጠቅንም ትራክተር ነው የሚለውን አሳዩ። ይሄንን አንዳንዶች ትክክል እኮ ነው በትክክልም በዘላቂነት የሚያስፈልገን ይሄ ስለሆነ ያሉት ምን ጥፋት አለው ብለው ሲሉ ኖ ብለው ደግሞ ሌሎች በሌላ መንገድ ተረጎሙት። ከጦርነቱ ራሳቸውን የማሸሽ ዝንባሌ ይታይባቸዋል። የጦርነቱን ኃላፊነት ለሌሎች የመስጠት ኃላፊ ምክንያቱም በወቅቱ ንግግሩን ባደረጉ ሰዓት የአማራ ክልል ፕሬዝዳንት አጠገባቸው ነበሩ። ስለዚህ ሜሴጁ እየተላለፈ ያለው ለሳቸው ነው ብለው ነገሩን ወደ ሌላ መልክ ለማስያዝ የሞከሩ ሊቃኖች ጭምር ታይተዋል በዚህ። ስለዚህ ባለስልጣኖቻችን በመሪዎችም ሌቭል ያሉሁን በየትኛውም የቢሮ መሪነት ሌቭል ያሉ ሰዎች የሚያረጋጓቸው ንግግሮች በጣም ጥንቃቄ የሚፈልግበት ጊዜ ላይ እንደፈለግን ተናግረን ነገሩን እኔ ያልኩት በዚህ ሞቲቭ ነው ብለን ብቻ ልንወጣበት ማንችለው አዘቅት ውስጥ እንዳለን በመረዳት ጥንቃቄ የሚፈልግበት ሁኔታ ላይ ያለን ይመስለኛል። አሁን አዎ የዞላ አሁን እሱን የሳቸው ንግግር በመነሳት ብዙ መገናኛ ብዙሃን ካየው የጎራ ለይተው ሲከራከሩም ሲጠዛዘዙም ተመለከታለ። አንዳንዶቹ የፍቅረ እንዳለው የኢትዮጵያን ህዝብ አስጨርሰው ወይ የሰሜኑ የአማራን ህዝብ አስጨርሰው ይላሉ። አንዳንዶቹ የአማራ ህዝብ አስጨርሰው እሳቸው ለድርድር እየተጋጁ ነው ወይ ይላሉ። ሌሎቹ ደግሞ አይ ካውድ ውጪ ነው ንግግራቸው ተወሰደው ይላሉ። ቢሆንም ግን በዚህ ሰዓት በጣም የንግግር እንደውም አንዳንዶቹ ተጽፎ የተሰጠ ጽሑፍ የተጠና ጽሑፍ ነው ሊቀርብ የሚገባው ብለው ያነሳሉ። ትክክል ነው ማለት ምንድነው ጠቅላይ ሚኒስትር ብዙ ጊዜ ሲናገሩ የመናገር ችግር እንደሌለባቸው በጋሃድ ያየነባቸው በርካታ ንግግሮች እንዳሉ ይታወቃል። የንግግሩ ስንነት አለባቸው የሚል የግል እምነት የለኝም። ግን ካለንበት ወቅት አንፃር አሁን ያልከው ነገር በጣም የሚያስኬድ ነገር ነው። ምን ቦታ ላይ ምን መናገር አለባቸው የሚባለው ነገር ዝግጅትንም ነው የሚያሳየው። በነገራችን ላይ በጽሁፍ መቅረቡ ማለት ነው። በጽሁፍ ስታዘጋጅ በነገራችን ጽፈ ስትጨርስ ደግመት አየዋለ የማሳየት እድልም አለ። ኮንቴንቱ ኤዲት ተደርጎ ስለሚቀርብ ኮሽታ 100% ያጠፋል ባይባልም ሚኒማይዝ የማድረግ አቅሙ በጣም ከፍተኛ ነው የሚሆነው። ይሄ እንደተጠበቀ ይሁንና አሁን ለምሳሌ የእሳቸውን ንግግር ማለት ለወደፊት መጠንቀቅ እንዳለባቸው ለማሳየት ያህል ቴሌግራፍ ይዞት የወጣው አንድ ዘገባ ነበር አይደለ? የኢትዮጵያው ጠቅላይ ሚኒስትር ከዛሬ ጀምሮ እርዳታ ምንድነው አንቀበልም የሚል አቋም ይዟል አለ። ጠቅላይ ሚኒስትሩ ግን አላለም እንደዚህ። ያለው ነገር ምንድነው? በአግባቡ ካመረትን ከሰራን ምንፈልገውን ካገኘን ከውጭ የሚመጣውን እርዳታ ብዙ አስፈላጊ አይደለም ነው። ይሄ ምንም ጥያቄ እኮ የለውም። ለምሳሌ አሜሪካ እርዳታ አትፈልግም። ኢትዮጵያ ስንዴ ልላክልሽ ብትል ቢኖራት አትፈልግም። ምክንያቱም ራሷን ችላለች በዚህ ጉዳይ ላይ ስለምትችል ከአንተ አትወስደውም ያኛውን ጉዳይ። ከዚህ ተለይቶ መታየት አልነበረበትም። ግን ውጭ ቆሞ አቀባብሎ የሚጠብቅህ በምን አይነት አግባብ ነው የሚጠብቅህ? ያንተን ተጋላጭ ሆኖ ንግግር ወስዶ ለራሱ ጥቅም ሊያውለው ነው ቴሌግራፍ እንዳደረገው ማለት ነው። እና የዚህኛው ኬዝ ላይ ስንመጣ በእኔ እምነት ያለ አውድ ተተርጉሟል የሚል እምነት ነው ያለኝ። ኢንተርቪውን ሰምቼዋለሁ፣ ያለ አውድ ነው የተተረጎመው። ግን ቅድም ያወራው ነገር ደግሞ አለ። ሺ ጊዜ ያለ አውድ ተተረጎመ ቢወራ ጠቅላይ ሚኒስትሩ ግን ጥንቃቄ ማድረግ አለባቸው። ይሄን ስል ምን ሊያስነሳብኝ ይችላል? ከዚህ በፊት እኔ ተናግሬዋለሁ። እኔ አውዱን መሰረት አድርጌ ይሄኛው ንግግር ሲገባኝ የግድ ነሰሰር ላይ አማራ ክልል መሄድ አይኖርብም። ኦሮሚያ ክልል ላይ አቶ ሽመልስ አብዲሳ ፕሬዚደንት የተናገሩት ንግግር አለ። በፊት ለፊት ያነሳሁት ምንድን ነው? ልዩ ኃይል ውስጥ ግባ፣ የኦሮሚያ ውስጥ መከላከያ ውስጥ ሄደ ግባ፣ ከህወሓት ጋር ተዋጋ፣ ሀገርን ሴቭ አድርግ የሚል አንድ መሰረታዊ ነገር ነው። በአሁን ሰዓት ላይ ለምን እንዲያሉ ብሎ የሚጨቃጨቅ ሰው አይኖርም። ባሌ ያለን ገበሬ ታጠቅ፣ አርሲ ያለን ታጥቀ ተቀመጥ፣ ለማን ነው የሚታጠቀው የሚለው ራሱ በጣም አደገኛ ነው። ሁሉም ታጣቂ የሆነ ማህበረሰብ፣ ሁሉም ታጣቂ የሆነ ሀገር ውስጥ ሳትታጠቅ ሀገር መምራት በጣም ከባድ ነው የሚሆነው። ከዚህም አንጻር እኔ ለምሳሌ አይቼዋለሁ።
ግን ወደ ጠቅላላ ሐሳቡ ስንመጣ ያለንበት ነገር ሁሉም ከራሱ ፍላጎት አንጻር ስለሆነ ንግግር የሚተረጉም በተለይ ትልቅ የሚባሉ ሰዎችን እንደ ጠቅላይ ሚኒስትር አይነት ሰዎችን ንግግራቸው በጣም የተመጠነና አስቀድሞ በጣም የተረጋገጠ ነገር መሆን መቻል አለበት የሚለው አዎ ሌላ ነገር እናንሳ የእሳቸውን ሐሳብ ካነሳ ነው ቀር የሰሞኑን ባለስልጣኖቻችን የሚያረጋጋቸው ነገሮች ደግሞ ከኛ ብዙዎችን አሁን ነገሮችን ያያየና ያለ ግልጽ የሆነ መረጃ ያያገኘን ስላል ሆነ ወይም ጋዜጦችም እየጻፉ አይደለም መገናኛ ብዙሃንም ቀለም ሲል እንዳነሳ ነው ፈራታባ ስለሚሉ ማህበራዊ ሚዲያ ላይ ያሉትን ጉዳዮች ታይና የሆነ ሁኔታ እንዳለት መለከታለ መሬት ላይ ግን ደግሞ ለምሳሌ አሁን እኛ ስቱዲዮ ስንገባ ዋልታ ፋና ወይ ቲቪ ስትመለከት ጠቅላይ ሚኒስትሩ የስቴዲየም ግንባታ የደረሰበትን ደረጃ የጎበኙ ነው ይላል ቀደም ሲል ሌላ ማሳ ሲጎበኙ ወይ የሆኑ አይነት ነገሮችን ሲጎበኙ ተመለከታልና በዚህ ሰዓት እንደዚህ መሆን አለበት ወይ ሚለው ጥያቄም ይነሳል ለማህበረሰብ ሁለት ጎራዎች ነው ያሉት እዚህም ጋር ስንመለከት ምክንያቱም ሀገር ቀጣይ ናት አሁን ያለንበት ሁኔታ በየትኛው መንገድ መቋጨቱ አይቀርም ሰላማዊ ድርድርም ይሁን ጦርነቱ በሚያስገኘው ውጤት ላይ ተመርኩዞ በሚመጣ ሁኔታ ይቀጥላል ሀገር ስለዚህ ስለ ቀጣይ ሀገር አስቡም እንዲህ አይነት የልማት እንቅስቃሴዎችን መጎብኘት ቼክ ማድረግ በራሱ ችግር አይደለም የሚሉ አሉ በዚህ ብለም መደረግ የለባቸውም ይሉ አሉ። ከዛ በተቃራኒ ደግሞ ቆሞ በፍጹም አሁን ያለንበት ሁኔታ ስለ ተፈናቃዮች ልንጨነቅ የሚገባበት ስለ ተራቡ ወገኖቻችን ልንጨነቅ የሚገባበት በጦርነት ያለቁ ስላሉ ወገኖቻችን ወንድሞቻችን በሁለቱም ወገን ኢትዮጵያውያን ስለሚያልቁ ይሄ ነው የበለጠ የቤት ስራ ሊሆን የሚገባው ብለው ደግሞ አርጊውም ያረጉ ሰዎች አሉ። ስለዚህ ባላንሲንጉ ይመስለኛል አሁን እየተጠየቀ ያለው ጠቅላይ ሚኒስትሩ ስቴዲየም መጎብኘታቸው ባይት ሰልፍ የሀገር ሀብት የፈሰሰ በት ግንባታ ነው ምንም ኮምፕሌን አይደረግም ምን ጋር ደረሰ የሚለው ለማወቅ መሞከራቸው ነገር ግን አሁን ከዛ የበለጠ አንገብጋቢ የሆነ ነገር ከመኖሩ አንፃር የታለ ጎለጎን መጠለያ ጣቢያ ይሄዱት ተፈናቃዮች ያሉበት ጋር የታለ ተጎጆችን የጎበኙበት ቦታ ስለዛ የተለየ ስራ ሲሰሩ ያየ ነው የታለ ብለው የሚጠይቁ ሰዎች እንዲፈጠሩ ድል ፈጥሯል ስለዚህ እዚ ጎለጎን ነገሮችን ለማስቀየር መሞከር ተገቢ ነው ብዬ አስባለሁ መሪዎቻችን አሁን በጣም አለርት ሆነው በብዙ ዳይሜንሽን ነገሮችን ይያዩ ካልተንቀሳቀሱ ንምንም ነው ነገሮች እየተደራረቡ ነው የሚሄዱት በኋላ ለመፍታት ወደ መቸገር ልንመጣ እንችላለን ግን ከስር ነገሮችን ጎለጎን የማስኬድ ትሬንድ ብናዳብር በጣም ጥሩ ነው ብዬ አስባለሁ ስለዚህ መሪዎቻችን በዚህ አቅጣጫ ጥንቃቄዎች ማድረግ አለባቸው የሚል ሐሳብ አለ እዚህ ላይ ሲራራም ሲተች ስለነበር ብዬ ነው አዎ ምንድነው መሰለ ብዙ ጊዜ ከትችት አታመልጥም በተለይ ፊገርም ስትሆን አታመልጥም እንደ መሪ ግን አንዴ ቀደም በጣም ምጋራውን ሐሳብ ነው ፍክራን ያነሳውና ምንድነው መሰለ ከዚህ በፊት መታስተዋውሱ ከሆነ የሞሊድ ቀን ይሁን እንደዚህ የእስልምና እምነት ተከታዮች የሚያከብሩትን አንድ በዓል ከየመኖች ጋር ነው እናመን ሶሪያ ወይ ከሶሪያን ጋር ጠቅላይ ሚኒስትሩ ሄዶ እንትና አለ ወሎ ላይ እንትን ያለ አለ አይደል እንዴ የሚል ትችት ውስጥ ተገባ ማለት ነው ገብቷል ማለት አንዳንድ ጊዜ ምንድነው የሚሆነው መሰለ የሆነ ቦታ ላይ ስትገኝ አቴ ታይም ሁለት ቦታ ልትገኝ አትችልም በተገኘበት ቦታ ላይ ለምሳሌ ደግሞ ኦሮሞ ጋር አልተገኘም ብሎ የሚያነሳብ ደግሞ አለ የአማራ ሙስሊም ጋር የተገኘው ሚልህ አለ ማለት አታመልጥም እንደዚህ አይነት ነገር እኔ ገጀው ሐሳብ ነው ብዬ ማስበው ቅድም እሱ ያለው ነገር አለ ምንድነው ሀገር ተቀጥላለች አሁን የጦርነት በጣም ጊዜያዊ ነው አምስትም አመት ቢፈጅ ጊዜ ነው ፎርዛት ማተር የሆነ ቦታ ላይ መቋጫ አለው በምንም ይቋጭ ማለት ነው ኢትዮጵያ ተቀጥላለች ስትቀጥል የሚቀጥሉ አብረው የሚሄዱ በርካታ ነገሮች አሉ። ሁሉንም ትኩረትን ጦርነት ላይ ብቻ ኢንቨስት አድርገ ነገርን ማቃጠል ያለበት አይመስለኝም። እያንዳንዱ ሪሶርሶችን ዞር ዞር ይያልከ ምንድነው ያለው? አሁን መተቸት አለበት ብዬ ነው የማስበው ምን ከሆነ መሰለ ወደ እነዚህ ወደ ስንዴ ማሳና ወደ ስቴዲየም ብቻ ዞረ የመከላከያውን እንቅስቃሴ የሴኩሪቲውን ኢሹ ኔግሌክት አድርገ የምትተው ከሆነ በጣም ለተጠየቀበት ይገባል ምክንያቱም በእጥፍ ዋጋ ስለሚያስከፍለ ማለት ነው በጎነዮሽ እየሰራ ታሳውሱ እንደሆነ ጠቅላይ ሚኒስትሩ መከላከያ ያለበት የሆነ አንድ ተራራ ላይ ሄዶ ፎቶ ተነስቶ ምናምን ንግግር አድርገው ነበር ያኔኮ አልጎበኙም ስደተኛ ምናምንን አልጎበኙም ማሳም አልጎበኙም ማለት አሁን ፖይንቴን አግኝቷል በቃ አንዳንዴ የምትሰጣቸው ነገሮች አሉ እዛም ሲሄዱ የነበሩበት ጊዜ አለ በሄዱበት ጊዜ እዚህ ጋር አልነበሩም
ፕራዮሪቲ ሰጥተም ተንቀሳቀሰው ነገር አለ። ምክንያቱም ለምሳሌ አሁን ጦርነቱ በጣም እየተፋፋመ ያለም እኮ ማለት ነው። ሳትሄድ ቀርተ ጭራሽ ሳታየው ሚሊተሪውን ሳታነሳሳ ቀርተ እንዲህ አይነት ነገር ላይ ብቻ ትኩረት ብታደርግም በአንዱ በኩል ሚዛን ሊስትብህ ይችላል። ሚዛኑን አስጠብቆ መሄዱ በጣም ተገቢ ነው። አሁን ይሄን ክርክር የሚያነሱ ሰዎች ብዙ ትክክል የሆኑባቸው ነገሮች አሉ። ምክንያቱም አሁን ጦርነቱ እንዳዲስ አገረሸ ህወሓት ህዝባዊ ጦርነት አድርጎታል። በህዝብ ነው እየተደራጀው እየተንቀሳቀሰ ያለው። እንዲያውም እንዴት አድርገን ይሄን መመከት እንችላለን? ካቅማችን በላይ ነው እየተባለ አንድ ክልል ካቅሙ በላይ ሆኖበት መከላከያም ማለት ምን ይሆነ ነው የሚለው በግልጽኛ ሳናቅ እየቀረን ግን ስቴሪ መጎብኘቱ ምን ያህል ትክክል ነው ወይ ሞራል አለ ወይ የሚለውን ጥያቄ ማንሳታቸውም ተገቢ ነው ብዬ አስባለሁ። አንድ ሌላ ነገር እናንሳ። በዚህ ጽሁፎች ላይ ከተመለከትናቸው ጉዳዮች መካከል አንዱ የህወሓት በኢትዮጵያ ፓርላማ አሸባሪ ተብሎ የተፈረጀው ድርጅት በህዝባዊ ጦርነት ነው። እንግዲህ ቀደም ሲልም አውጀውታል፣ ጦርነቱን ህዝባዊ እናደርጋለን ብለዋል። መከላከያም ከመቀሌ የወጣው ህዝባዊ ጦርነት ስለሆነ ነው ብለው ተናግረዋል። በእርግጥ የወጣበት መንገድ ሌላ ነው ተብሎ ቢነገረን ማለት ነው። ግን አሁን የአማራ ክልል ላይ ይሄ አድቫንስ ያደርጉ እየተመለከት ነው የምንገኘው። ይህንን በተመለከተ ሰሞኑን የመንግስት ኮሚኒኬሽን ጽህፈት ቤት ሚኒስቴር የተናገሩት ህዝባዊ ጦርነት መመከት የሚቻለው በህዝባዊ በሆነ መንገድ ነው ይላሉ። ግን ጽሁፉ ላይ ስትመለከት ደግሞ ይሄንን የሚያደራጅ አካል የለም ብሎ ደግሞ ኮምፕሌንስ ያደረጉት ማለት ተገቢ ጥያቄ ነው፣ መነሳት ያለበት ጥያቄ ነው። ምናልባትም በዘለቄታዊነት ሊያሳስበን ይገባል ብዬ የማስበው ነገር ነው። ምክንያቱም እነዚህ አሁን ያለንበትን ሁኔታ ብቻ ታሳቢ ተደርገው የሚሰጡ የሚቀርቡ ጥሪዎች በጣም ሾኪንግ ናቸው። ህዝባዊ ነው ትግሉ፣ በዛ በኩል የተሄደበት መንገድ እሱ ነው እና እኛም እሱን ተከትለን በህዝባዊ መንገድ እንሂድ። ጥሩ ነው፣ በህዝባዊ መንገድ መሄዱ አይደለም ክፋቱ። ግን ምንድን ነው ፕላትፎርሙ? በምን ፕላትፎርም ውስጥ ነው እነዚህን ህዝባዊ ምንድን ነው የሚመስለው የሚለው በደንብ ሊታይ ይገባዋል። ምክንያቱም በኋላ ላይ ባክፋየር ሊያደርግ ይችላል። የምንፈልገውን እንኳን ውጤት አቺቭ ቢያደርግ አሸባሪውን ቡድን ቢያጠፋ እንኳን በዘለቄታዊነት ሀገር ትቀጥላለች እያለን አደለ? ዋትስ ኔክስት የሚለው ላይ ጥያቄ። ምክንያቱም ብዙ ሰዎች ባልተገባ መንገድ መሳሪያ እጃቸው ላይ ይገባል፣ ታጣቂ ይሆናል ማለት ነው። ብዙ ማህበረሰብ እሱንም እንዴት ነው ጋይድ የምናደርገው? ተመልሶ ሌላ የራሱን ክራክ ላለማምጣቱ ምንድን ነው ዋስትናችን የሚለው ነገር በደንብ ሊጤን ይገባል። ተገቢ ጥያቄ ነው እየተጠየቀ ያለው። ስለዚህ መንግስት ይሄንን ጥሪ ሲያቀርብ ወይም መንግስትን ወክለው የሚዲያው ወጥተው ይሄን ጥሪ የሚያቀርቡ አካላት ፕላትፎርሙንም አብረው ማስቀመጥ አለባቸው። ቅድም ዘሌ ሲያነሳ ነበር በመስቀል አደባባይ ኦቦ ሽመልስ አብዲሳ ቆመው በቃ ጠላታችን አለ የጋራ ጠላታችን፣ በአንድ በኩል ማጭድ ያዙ፣ በሌላ በኩል ገጀራ ያዙ፣ መሳሪያ ያዙ፣ ምን ያላችሁን ሁሉና እንዝመት ብለው ሲሉ እንዴ ይሄ ነገር እንዴት ነው? አንድ ባሌላ ያለ ኦሮሞ ታጠቅ ተነስ ተብሎ ሰሜን ላይ ለሚደረግ ጦርነት ጥሪ ቀርቧል። አንደኛ እንዴት ነው አፕሮች የሚያደርገው? ሁለተኛ በምን መንገድ ነው ማኔጅ የሚደረገው? ያንን መሳሪያ እጁ ላይ ካስገባ በኋላ ለሚፈለግለት አላማ ውሎ አበቃ ተብሎ የት ጋ ነው ዲሳይድ ተደርጎ ወደ ፕላትፎርም የሚገባው የሚለው በጣም ክፍተት ያለበት ነው። ስለዚህ ይሄ ተገቢ ጥያቄ ነው። መንግስትም በትኩረት አይቶ አቅጣጫ ላይ ያስቀምጥለት የሚገባ ሀሳብ ነው። ግን ደግሞ እዚህ ላይ ደግሞ ተነስተ ከጠየቅ ዞላ አሁን ያለው ስንጥቅ ነገ ከሚመጣው ስንጥቅ አይብስም ወይ? ነገን ገና አላየነውም እኮ። ግን አሁን ሀገርን ለማፍረስ የተነሳ ኃይል አለ። በቃ ሀገርን ሲኦልም ድረስ ገብተን ይሄን ሀገር ካላፈረስን አንቀመጥም ብሎ የተናገሩ ሰዎች ናቸው። ፎርዳት ማተር አሁን ጦርነት ከፍተው ብዙሀን እየጨፈጨፉ ያሉት እና ይሄኛው ስንጥቅ ነገ ይመጣል ብለን ከምናስበው ስንጥቅ አይሰፋም ወይ ነው ደግሞ? አዎ፣ ምንድን ነው አሁን የተነሳው ማለት ገዢ ሀሳብ እኮ ነው አይደል የተነሳው። በአንድ በኩል መንግስት ያው ብዙ ጊዜ ስለ ዲቴል አያወራህም አይደለ? መንግስት መግለጫ በሚሰጥበት ጊዜ ግርድፉን ነው የሚነግርህ። ምንድን ነው የተነሱት በህዝባዊ ፐብሊክ ምናምን በሚባለው ነው። እኛም በዚህ በኩል ነው ልንመክተው የሚገባው። ስለዚህ ተነስ የሚል ነገር ተነሳ። አፈጻጸም የሚሆነው ምንድን ነው? ለምሳሌ ወሎ ላይ ከሆነ ከወሎ የሚነሳውን ወሎ ላይ ያለ አመራር ነው ማኔጅ ሊያደርግ የሚችለው። በምን አይነት መንገድ ውስጥ ያልፋል ወዘተ የሚባለው ነገር ምናልባት አፈጻጸም ላይ ያለ ይመስለኛል። እሱም ሊሆን ይችላል፣ ግን ትክክለኛ ሀሳብ ነው። በዚህ በኩል ግን ናና ተመልከት። ለምሳሌ አማራ ክልል ለምሳሌ ቆየ ክተት ካወጀ ክተት በቃ ብሎ ካለ አሁን ፌዴራሉ መንግስት በኮሚኒኬሽን በኩል ማለቱ ነው ልዩነቱ። እና ምንድን ነው ብለህ ስትመለከት ማለት ነው ነገ ከሚመጣብኝ ችግር የአሁኑ አይብስም ማለት ስትኖር ነው ነገንም እኮ ፌስ የምታደርገው። ለምሳሌ ከህወሓት ጋር አሁን እያወራን ያለ ነው ስለ ህወሓት ነው፣ ከትግራይ ህዝብ ጋር የተገናኘ ጉዳይ አይደለም። ስለ ህወሓት ስናነሳ
ህወሓት የአማራን ህዝብ ሌብል አርጎኛል ብሎ ያምናል። 1937 በነበረው ማኒፌስቶ ላይ በቃ አማራ ጠላቴ ነው ብሎ አስቀምጦ ፊት ለፊት አስቀምጦ ባስተዳደረባቸው የዘመን ልኮች በኔ ላይ ሲጫወትብኝ ነበር ብሎ የሚያምን ማህበረሰብ ነው ያለው። ገባ? አሁን ደግሞ ህወሓት ወደ ክልሉ ገብቶ በነበረበት ጊዜና የሰሜን እዝን ባጠቃበት ጊዜ ላይፍ ሴቨር ሆኖ የተገለጠው የአማራ ልዩ ኃይል ነው። ስለዚህ ደብል ቁርሾ ነው የሆነ የመጣው ማለት ነው። ይሄ ኃይል ተመልሶ ሀገር የማስተዳደር እድል ቢያገኝ አማራ የሚባለው ማህበረሰብ የህልውና ጥያቄ ነው። ስለዚህ ስኖር ነው ነገ ያለውን አደራጅ የጎበዝ አለቃም ያሳስበኝ ስኖር ነው ብሎ የሚያስበው የመጀመሪያው ነገር ምንድነው መሆን ያለበት? ፊት ለፊቴ ያለውን ባይ ኤኒ ኮስት የትንፍጩ ዱቄቱን አምጩ በሚለው መንገድ ማለት ነው ይሄን ቡድን ማስቆም አለብኝ የሚል አቋምን ቢይዝ ስተት ነው ብለ አትመለከተም ማለት ነው። በእኔ አረዳድ ግን ምንድነው መጨረሻ ላይ በነገራችን አይደለም ህዝባዊ ሆኖ ይቅርና ስተቱ ነገር በሁለቱም ሳይድ ህዝባዊ መሆኑ ነው። ህወሓት ህዝባዊ አድርጎ የድሮ ያልሰለጠነ ዘመን የፖለቲካ የውትድርና መስመር መከተሉ ትክክል አይደለም የሚል እምነት አለኝ። እሱ ስለተከተለ እነዚህኞቹም ደግሞ ተከተሉት፣ ሁለቱም ስተት ነው። ትሬንድ የሆነው በነገራችን ላይ ምንድነው እኮ አሁን ንጹሃን ዜጎች ሶስት ሰው ተመታ ተብሎ አይደል አሁን ኡ እየተባለ ያለው? ለምንድን እንደ እሱ ብርቅ ነው እንዴ ሶስት ሰው ሺህ ሰው እየረገፈ ብለኮ ካልኩሌት ታረጋለ? ዘ ዲፈረንሲስ ምንድነው? ባለም አቀፉ የምናምን ህግ በሚባለው ነገር ንጹሃን ላይ አትተኩስም። ውጊያ ካልኩሌሽን አለው፣ ፎርሙላ አለው። የታጠቀ ከታጠቀ ጋር ነው የሚዋጋው። ዩ ሲ ስለዚህ አሁን የህወሓት የታጠቀው ኃይል ከአማራ ልዩ ኃይልም ጋር ይሁን ከፌደራል መንግስቱም ወታደር ጋር ፊት ለፊት ቢዋጋ የውጊያ አንዱ መንገድ ነው ሊሆን የሚችለው። ንጹሃንን ፊት ለፊት አድርጎ ጥይት ማብረጃ አድርጎ መጠቀም ግን ህፃናትን በጣም ትክክል አይደለም። ይሄ ሊወገዝ የሚገባው ሀሳብ ነው። እንደ አማራ ክልል እንደ ፌደራል መንግስት ግን የህልውና ጥያቄ ስለሆነ ይሄን ማድረጉ ስህተት አይመስለኝም። ቀጥሎ ግን ይሄም ባይሆን ኖሮ ይሄ ጦርነት የሚወልዳቸው ነገሮች ምንድነው? ሁሉ ጊዜ ጦርነት በሚመጣበት ጊዜ የቸነፈሮች ሊፈጠሩ ይችላል፣ የጎንዮሽ ችግሮች ብዙ እናነሳለን፣ ረሃብ ሊፈጠር ይችላል ምናምን አይደለ? ስደት፣ እነዚህ ነው። ከዛ ውስጥ መካከል አንደኛው እኔ ኤክስፔክት ማድረገው በርካታ የጎበዝ አለቃ ይፈጠራል ብዬ አስባለሁ። እነዚህን የጎበዝ አለቆችን ዲስአርም ማድረግ ሌላ ሄዴክ ነው ብዬ አስባለሁ፣ ሊፈጠር ይችላል ነው። አዎ፣ አሁን ሁለተኛው አማራጭ ደግሞ የሚያነሱት አሁን ማጠቃለያ የምናደርገዋለን በዚህ ላይ የአንደኛው በህዝባዊ ኃይል መመከት ነው። በቃ ኦልሬዲ ህወሓት በህዝባዊ ኃይል መጥቷል። ስለዚህ እኛም ህዝባዊ ኃይል አደራጅተን ቀደም ሲል እንዳነሳ ነው ማለት ነው መመከት እንችላለን። ሁለተኛው ደግሞ የፈለገ ዋጋ ይከፈል ተከፍሎ፣ ግን ይሄ ድርድር የሚባለውን ኮንሰፕት ወይም ሀሳብ ውስጥ መግባት አለብን ማሰብ መጀመር አለብን ብሎ የሚከራከሩ ሰዎች አሉ። እዚህ ላይ ደግሞ በጣም ብዙ የተለያየ ክርክሮች ይነሳሉ። በፍጹም ይሄን ያህል ሺህ ሰው ሞቶ እንጂ በቁጥር እኛ ቁጥረን የማንደርስበት አይነት ሰው ሞቶ ድርድር የሚባል ኮንሰፕት ጭራሽ ሊታሰብ አይገባም ይላሉ። ግን ሁለቱን ሀሳብ ጠረጴዛ ላይ መቀመጥ አለባቸው ብለው ያነሱታል። ሁለቱም ሀሳብ ጠረጴዛ ላይ መቀመጣቸው ስህተት አይደለም፣ ግን የበለጠ ተጠቃሚ የምንሆነው በየትኛው ላይ ነው ብሎ ማሰብ ተገቢ ነው ብዬ አስባለሁ። ምክንያቱም እስካሁን 100,000 ሞቶ ከነበረ 101,000 ሰው ማስቀረት ቫሊዩ ቀላል አይደለም። ስለዚህ ኮስት አናሊሲሱን ስንሰራ እስካሁን ያለቀው አልቋልና ከዚህ በኋላ በሚቀጥለው የሚያልቀው ላይ ተረማምደን የሆነ ነገር እናገኝ የሚለው ላይ ስቲክ ማድረግ ተገቢ ነው ብዬ አላስብም። ጎን ለጎን እሱ መካሄድ ያለበት እንዳለ ሆኖ የሰላም በር እና የድርድር በር ግን ዝግ መሆን የለበትም። እንደውም ኤክስትራ ማይል መካሄድም አለበት ብዬ አስባለሁ። ማለት መንግስት ምንድነው የመጣበትን አደጋ የህልውና አደጋ በደንብ ነው የምንረዳው። ነገር ግን ደግሞ የህልውና አደጋን ለመፍታት የምንሄድበት ጥቀት የሚያሳጣን ነገር በጣም ከበዛ፣ በተለይ የእልቂቱን የረሃቡን ቅድም ያልናቸውን የጦርነት አያይዞ የሚያመጣቸውን ነገሮች በጣም ግሬዱን እየጨመረብን ከሄደ ምናልባትም ኢትዮጵያን በጣም በረዥም ዓመታት ወደኋላ ሊመልስ የሚችል አደጋ ሊሆን ይችላል። ስለዚህ እነዚህን ካልኩሌሽን ውስጥ አስገብቶ ድርድርን ዝግ ለማድረግ ተገቢ ነው ብዬ ነው የማስበው። ድርድሩ እንዴት ይሁን፣ በምን አይነት መንገድ ይደረግ የሚለው ላይ ቀጥሎ ልንመጣበት፣ መጀመሪያ ይህንን አድሚት ማድረግ ተገቢ ነው። ከዛ በኋላ ነው ስለ ድርድር የምናወራው። ድርድር ባይትሰልፍ የተደራዳሪን ሀሳብ መቀበል ብቻ ላይሆን ይችላል። ቁጭ ብለህ መነጋገር ነው የሚሆነው። ቁጭ ብለህ የምንነጋገረው ከማን ጋር ነው እንዴት ነው የሚሉት ነገሮች ኤክስትራ ማይል ልኬድባቸው ይገባል። ምክንያቱም በኢትዮጵያ ሕግ አሸባሪ ተብሎ በፓርላማ የተፈረጀን ግሩፕ እንዴት አድርጌ ነው ጠረጴዛ ላይ ማመጣው የሚለው አንድ ከባድ ለመፍታት ነገሩን ያወሳሰበ ነገር ነው። ነገር ግን እሱንም ቢሆን በተለያየ መንገድ ነገሩን ማኔጅ ለማድረግ መሞከር ነው ተገቢ የሚሆነው። ምክንያቱም የቱን ነው የምናነጻጽረው? ቅድም ያልነው እልቂቱን፣ ረሃቡን ምናምን የምንላቸውን ችግሮች ማስቀጠልና አለማስቀጠልን ሚዛን ላይ አስቀምጠን የትኛው የበለጠ ማለት በአጭር ጊዜ በጦርነቱ እነዚህን ነገሮች የምንፈታቸው ከሆነ ዌልካም ነው። በጦርነቱ የምንፈታቸው ከሆነ
ማንፈታቸው ከሆነ ግን አዝማማው ያንን ማያሳይ ከሆነ እኔ እንደዛ ነው የሚሰማኝ የተሻለ ቢሆን ጥሩ የሚሆነው ቁጭ ብሎ መነጋገርን መምረጥ ነው ብዬ ነው የማስበው። ዞላ ማሳረግ እናረጋለን። የሰሞኑን የጌታቸው ረዳ የህወሓት ቃል አቀባይ ይሄ መንገድ ይሄ ጦርነት በሰላም እንኳን ቢያልቅ የብልጽግና ወታደር መቀለን አይረቅጣትም ለምንድን ነው የሚመጣው በፍጹም ማለት እብሪቱን ታያዋለህ ትመለከቷለህ። ይሄ ሲቀጥል ጦርነቱ ሲጀምርም 7 ነጥብ የሆነ መመሪያ አስቀምጦ በዚህ መሰረት ካልሆነ በስተቀር ድርድር አይቀመጥም ማለት በኋላ ደግሞ ጦርነቱ እንዳዲስ ሲያገረሽ ምንድነው ሲባል የኢትዮጵያ መንግስት ጉሮሮ አንቀን ድርድር እንዲቀመጥ ማለት ነው። ሶ በዚህ ሐሳብ ድርድር መቀመጥ በራሱ ሽንፈት አይደለም ወይ? ምንድነው በመጀመሪያ ነው መታሰብ አለበት ብዬ የማነሳው በጣም አደገኛ ነገር እንደ ሀገር የተደቀነ አለ። የሰሜን ጦርነት ያል ነው ማለት ነው። ያው ሰፍቶ ወደዚህ ክልልም ስለመጣ ሰሜን ጦርነት ያል ነው ነው ይሄ ፖይንት አለ። እዛ ጋር የሚያልቀው ሰው የሚቆስለው ቁስለኛ የሚባክነው የሀገር ሪሶርስ ወዘተ ብለ በርካታ ነገሮችን ልታነሳት ይችላል። ይሄ ለሀገር ጉዳት ነው። ከዚህ ባለፈ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ እያመጣ ያለው ከባድ ተጽዕኖ ስላጋው ባለፈው አውርተን ነበር አይደለ? ከባድ ተጽዕኖ አለ። ይሄ ኢትዮጵያን ምን ያህል ሊጎዳ እንደሚችል ከግምት ውስጥ ማስገባት በጣም ተገቢ ነው። ሶ እንደዚህ በሚሆነበት ጊዜ ድርድር የሚባለው ነገር በጣም ተገቢ ነው። ቴብል ላይ መቀመጥ ያለበት ጉዳይ ነው። ድርድር በምን መልኩ፣ ድርድር እንዴት፣ ድርድር ከማን ጋር፣ እነዚህ ነገሮች ናቸው ሊያስጨንቅህ የሚገባው። እኔ አሁን በኢንተርቪውም ስመለከት እኔ አሁን ምሁራን የሚባሉትንም ሰዎች ዩኒቨርሲቲ ላይ የሚያስተምሩ ሰዎች አንጥቼ ኢንተርቪው ሳረግ ክላስ ውስጥ እኮ ሲያስተምሩ ማለት ነው ድርድር በጣም ባርጌን ታረጋለ ፖለቲካ ወሳኙ ነጥብ በፖለቲካ ሂደት ውስጥ ድርድር ነው ብሎ ይመጣል። እዚህ ለኢንተርቪው ሲመጣ ግን ኖ መመታት አለበት ይወጥ የድርድር የሚባል ነገር አያስፈልግም ምናምን ይላል። ሁለቱ ይጋጫል። ክፍል ውስጥ ለተማሪዎች የምትሰጠው ነገርና በአደባባይ የምታወራው ነገር በጣም የሚጋጩ ነገሮች ናቸው። ልክ ነው። ህወሓት በርካታ ነገሮችን አጥፍቷል በዚህ ሀገር ታሪክ ላይ። በዚህ በሶስት ዓመቱ እንኳን ቆጥረን የማንጨርሰው ችግር ሊኖርበት ይችላል። ግን እንዲህ እኮ ይላሉ ሲያስተምሩ ዜር ኢዝ ኖ ጉድ ዋር ዜር ኢዝ ኖ ባድ ፒስ ይለዋል። ገብቷል አይደለ? መጥፎ የሚባል ሰላም የለም፣ ጥሩ የሚባል ጦርነት የለም ካለ ጥሩ ካልሆነ ጦርነቱ መቆም አለበት እና በምን ይፈታ? በድርድር። ድርድሩ እንዴት መሆን አለበት? ከነማን ጋር መደራደር አለብን? መንግስት በየትኛው ቦታ ላይ ቆሞ መደራደር አለበት? የሚሉ ነገሮች መታየት መቻል አለባቸው። ድርድር ብለን ስንል አሁን ታደሰ ወረደ እንደራደር፣ ጌታቸው ረዳ አፍንጫውን ይዘን መንግስትን ምናን እንደሚሉ፣ የዓለም አቀፉ ማህበረሰብ ስለ እግዚአብሔር አደራድሩን ብሎ እንደሚል፣ በዛ አይነት መንገድ አይደለም። መንግስት በራሱ የስነ ልቦና የበላይነት ቆሞ መደራደር መቻል አለበት። 1919 ዓመተ ምህረት ላይ የመጀመሪያው ዓለም ጦርነት ከተከናወነ በኋላ ቨርሳይለስ ትሪቲ የሚባል አለ አይደለ? የሙት ቁስል እኮ የቁስለኛም ቁስል አሁን ኢትዮጵያ ውስጥ ከሞት እኮ በእጅጉ የሚበልጥ ነው። ግን አሸናፊና ተሸናፊ ቁጭ ብሎ ተደራድረዋል እዛ ቦታ ላይ ማለት ነው። ይሄ ማድረግ አለብህ። በነገራችን ላይ ጦርነቱንም ፌዴራል መንግስት የሚያሸንፍ ማንም የሚያሸንፍ የሚቋጨው በንግግር ነው፣ በፖለቲካ ውሳኔ ነው መጨረሻ ላይ የሚቋጨው። ጦርነት በጦርነት ተቋጭቶ አይታወቅም። ስለዚህ የአንደኛ ዓለም ጦርነት ምሳሌ ሆኖ ካስቀመጥ ነው የድርድር በር መዘጋት መቻል የለበትም። ግን ከዚህ በፊት ለምሳሌ ህወሓት ልደራደር የሚልበት ዘመን ነበረ። 9 ነጥብ ነው 7 ነጥብ እንዲያርገ ማን ሆኖ ነው አፍተሮ ይሄን የሚያስቀምጥልህ? ይሄን አሸናፊ የሚያስቀምጠው ቡድን ነው አሸናፊ። ላይክ አሁን ለምሳሌ የፌደራል መንግስቱ ጦርነቱን ገፍቶት መቀሌ በገባበት ጊዜ ይሄን 7-9 ነጥብ የፌደራል መንግስት ነበር ማስቀመጥ የነበረበት፣ አስቀምጦ ነው እንትን ማለት የነበረበት። በኤኒ ኬዝ ከዛ ከወጣ በኋላ 7 ነጥብ ምናምን አለ፣ ፈጽሞ ሊሆን አይችልም። ግን አሁንም የምን በር ነው መዘጋት የሌለበት? ምክንያቱም በኮስት ዋይዝ የተነገረን ነገር አለ። 100 ቢሊዮን የኢትዮጵያ ብር እዛ ላይ ወጪ ተደርጓል በ6 ወር። እሱንም ያላካተተው ደግሞ አለ። ለወደፊት ሲጠና ምን ያህል እንደሚሆናል። እቺ ሀገር ይሄን መሸከም አትችልም። አይኖ ህወሓት ረባሽ ቡድን እንደሆነ ግን ረባሽነቱንም በመደራደር እንትን ታደርጓል የሚል ነው። ተመልካቾች እስኪ በያላችሁበት ሀሳቦችን አንሸራሽሩ። እኛ ጋዜጦች በሳምንቱ መጨረሻ ጋዜጦች በዚህ ላይ ትኩረት አድርገው ስለወሩ ወደ እናንተ መልሰን አቀረብን። አፍታ ቆይታ እንውሰድ፣ ተመልሰን እንገናኛለን። ተመልሰናል። ብትመለከቱት አጤረዳ ነው በባላገሩ ቴሌቪዥን ፍቅረ ዮሐንስ ዋለልኝና ዘላለም ቆይታ እያደረግን ነው የምንገኘው። ሌላው ከኢትዮጵያ ጋር በቀጥታ የሚገናኘው የሱዳን ጉዳይ ነው። ሱዳን የለየለት ፖለቲካ ቀውስ ውስጥ ገብታለች ብሎ የጠቅላይ ሚኒስትር አብደላ ሀምዶክ ተናግረው ነበር በቅርቡ።
ለዛም ይረዳ ዘንድ የቀውስ ጊዜ ኮሚቴ አቋቁመናል ብለው አንስተው ነበር። ያ ግን እንደከሸፈ ጧት እየተመለከተ ነው የምንገኘው። በሰበር ዜና የተለያዩ ዓለም አቀፍ መገናኛ ብዙሃን የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በእስር ላይ በቁም እስር ላይ እንዳሉና ሱዳን መፈንቅለ መንግስት ውስጥ እንደገባች። በእርግጥ ይሄ መፈንቅለ መንግስት ነበር እኮ ከዚህ በፊትም ግን ከሽፏል ብሎ ነበር። ከሽፏል ያሉት የሲቪል አስተዳደር ነው እንጂ ወታደሩ አላለም። ስለዚህ ሱዳን በመፈንቅለ መንግስት ሂደት ውስጥ ነበረች። አሁን ነው በይፋ መፈንቅለ መንግስቱ የተካሄደው ብሎ የሚያነሱ ሰዎች አሉ። ይሆን ሆኖ ሱዳን ግን ከባድ የሆነ ቀውስ ውስጥ እንደገባች ማሳያዎች እየተነሱ ናቸው። አዎ፣ በጣም አሳሳቢና አስጊ የሆነ ችግር ውስጥ ገባች ይመስላል። ሁኔታዎቹን ስንመለከታቸው ፎር ዛት ማተር የሽግግር መንግስት የሚባለው ራሱ በትክክል ስታንድ ነበረው ወይስ ካውን ፊርም ስታንድ የሚለው ራሱ አጨቃጫቂ ነው። ምክንያቱም ሲቪሉና ወታደሩ በተለያየ እሳቤ ውስጥ እንደሚንቀሳቀሱ ነው የሚታየው። ለምሳሌ የሲቪሉ አስተዳደር ሞር ዌስተርን አይዲያ ላይ በደንብ ስቲክ ያደረገ ነው። እነዚህኞቹ ደግሞ ሞር የአረቡን ሜንታሊቲ ኢምፖዝ የሚያደረጉ ናቸው። ማለት እኛ ምንለይ አረብ አፍሪካውያንን ብለው የሚያስቡ ናቸው። ስለዚህ ይሄ ልዩነት በራሱ በሱዳን ፖለቲካ ላይ ከፊት ሆኖ ሲያታግል የኖረ ነው ለአመታት። ይሄ ልዩነት ነው እንደ መንግስት አብሮ በጋራ ሊሰራ የሞከረው። ነገር ግን ተሳክቶለታል ብለን ማለት አንችልም። የዛ ምልክት ደግሞ አሁን ፕራክቲካል እየሆነ መጥቷል፣ ወደ መሬት ወርዷል። እንደተባለው በሰበር ዜና ልንገባ ስንል እንዳየ ነው ኦልሬዲ ሐምዶክ ወደ ቁም እስር ሄደዋል። ከዚህ በኋላ ወታደራዊ ክንፉ እኔ የለሁበትም የሚል የገለልተኝነቱን ለማሳየት ጥረት ያደርግ ነበር። አሁን በዳይሬክትሊ ወጥቶ መፈንቅለ መንግስት ሆኗል ብሎ ዲክሌር አድርጓል። ይሄ ደግሞ የሚያሳየው ከወታደሮቹ ጀርባ ከመፈንቅለ መንግስቱ ጀርባ የወታደሮቹ እጅ ሰፊ እንደሆነ ነው ተብሎ ይታሰባል። ስለዚህ በጣም አደገኛ ነገር እየተፈጠረ ያለ ይመስላል። ምክንያቱም የትኛውም ኢንስታቢሊቲ ከራሱ አልፎ ዞኑን ስለሚነካ፣ ጎረቤቶቹን ስለሚነካ እንደ ኢትዮጵያም አደገኛ ነገር የሚመጣበት እድል ክፍት ነው። ስለዚህ ይህንን በንቃት ማየት ተገቢ ነው ብዬ አስባለሁ። ደግሞ ይሄ የአፍሪካ ቀንድ አካባቢ ኢትዮጵያ የተረጋጋ ሁኔታ ውስጥ ብትገኝ ኖሮ እንደምንም ተብሎ ያው ቀደም ሲል ኢትዮጵያ የተረጋጋችበት ጊዜ ላይ ጠቅላይ ሚኒስትር አብይ አህመድ እኮ አሸማግለዋል እኮ ተረጋጉ እንደዚህ አድርጉ ብላ ብሎ ይሄ አሁን ያለው ፖለቲካዊ ስርዓት ቢያንስ ይሄ 2 ዓመት እንዲቀጥል አስችሏል። ግን ኢትዮጵያም እንደ ሀገር ከባድ የሆነ ችግር ውስጥ ነው ያለችው። ሱዳንም ስትጨመርበት የሚመጣው ነገር ከባድ ነውና DW ላይ ምን ይላል የሱዳን መስቀለኛ መንገድ? ይሄ ሱዳን አሁን የአብዮቷ ተዘርፏል ወይም በቃ ተክዷል። 30 ዓመታት የተገዙበትን አልበሽርን ሲያነሱ እኮ የዳቦ ጥያቄ ነበር። አሁን ዳቦ ጥያቄ ምን ሊያነሱ ማይችሉበት ድል አለ ብሎ ያነሱታል ዞራ። አዎ፣ የሱዳን ህዝብ ተክዷል። በተጨባጭ ማለት በጋራ ሊያግባባ የሚችል የወታደሩንም ክንፍ ደገፍክ የሲቪሉንም ክንፍ ደገፍክ በቀጥታ ልትል የምትችለው አንዱ ነገር ይሄ ነው። ምክንያቱም ያኔ የምታስታውስ ከሆነ የስንዴ ዋጋ ስለጨመረ የዳቦ ዋጋ አብሮ ጨመረ እና በዚህ ሰላማዊ ሰልፍ ወጡ። እንደውም ከኢትዮጵያ ጋር እናነጻጽር ነበረ ዳቦ የትም ቢሆን እኛ አንወጣም ነበር ለረጅም ዘመን ብለን፣ ዴሞክራሲም አለ ማለት ነው ብለን ለመግዛት ነው እንጂ ምን ሰለፈው እንጂ ዋጋ ጨመረ ብለ አትሄድም። እና ዴሞክራሲ ስልጡኖች ናቸው በተወሰነ ያለ ማለትም አንስተን ነበርና ምንድነው ያ ህዝብን ጠይቀ የነዳጅ ዋጋም ደግሞ የተወሰነ ጨምሮ ነበረ። እነዚህ ነገሮች ናቸው እንግዲህ በተከታታይ ሰልፎች ይደረጉ ነበር፣ የተደራጁ ኃይሎች ፊልፊት እየወጡ ይሄ ለውጥ እንዲመጣ ምክንያት ሆኖ፣ ለውጡ ከመጣ በኋላ ግን ይሄ ያለየለት ወደ አንድ አቅጣጫ ያልሄደ ወደ ሁለት ክፍል። በነገራችን ላይ ሁል ጊዜ አንድ ሀገር ላይ ሁለት ጌታ ሲኖር በጣም አደገኛ ነው የሚሆነውና የሆነው ነገር ይሄ ነው ሱዳን ላይ የምመለከተውና ይሄ ሆኗል። ህዝቡ ያን ችግሩን ይመጣልኛል ብሎ ኤክስፔክት ያደረገውን ዴሞክራሲም አላገኘም፣ ነፃነቱን አላገኘም። አሁን በቀጣይነትም የሚያሳስበው ነገር ምንድን ነው? የወታደሩን ክንፍ ደግፎ ሰላማዊ ሰልፍ የሚወጣ ማህበረሰብ አለ። በቃ መቀጠል ያለበት የወታደሩ ነው ምናምን የሚል ማለት ነው። ሲቪሉን ደግፎ ደግሞ ሰላማዊ ሰልፍ የሚወጣ ደግሞ አለ። ቅድም እንደተነሳው ባለፈው ከሳምንት ይሁን ከሁለት ሳምንት በፊት የመፈንቅለ መንግስት ሙከራ ተደረገ ምናምን ተባለ፣ ከሸፈ ምናምን አለ። እንዳልከሸፈ ግን ይኸው ዛሬ ታየ ማለት ነው። እና አሁን ይሄን ነገር ስትመለከት ሱዳኖች ሪሊ የተመኙትን ዋጋ የከፈሉለትን ነገር ውስጥ አግኝተዋል ወይ ብለህ ስትል በፍጹም የሚገርም እንደውም በዚህ በምስራቁ ይሁን በየትኛው ክፍል ላይ መንገድ ዘጉ። ፖርት ሱዳን የነበረበትን ሲዘጉ ምን አደረገ? አንድ ኢንተርቪው አይ ነበርና የጎሳ መሪው ብድግ ብሎ እኛ ለዘመናት ተረስተናል በሱዳን ማዕከላዊ መንግስት፣ ምንፈልገው ጥያቄ የማይመለስ ከሆነ ከዛሬ ጀምሮ ሀገሮንን እንቀጥላለን ሁሉ ብሎ ሲያስፈራራ የነበረበት ሂደት ነው የነበረውና እነዚህ ሁሉ አለፉ። ከጠበቁት ዳቦ ይልቅ ግን መልስ መታቸው ጥይት ነው የሆነው ለሱዳን ህዝብና የሚፈልገውን አላገኘም። በዚህ ሂደት ውስጥ ግን የኢትዮጵያ ሁኔታ ምንድን ነው መሆን ያለበት የሚለው ነገር ሊያወያይ የሚችል ጉዳይ ነው። በቅርቡ
በ146000 ሄክታር ላይ ተዘራ ሰብል አጭርኩ ለመጀመሪያ ጊዜ ከኢትዮጵያ ባስመለስኩት መሬት ላይ ብላ ሱዳን ተናግራ ነበርና ይሄ የመሳሳቡም ግን በደንብ ተመለከተዋል የግብጾች እና የምዕራባውያን ደሞ ሀገራት የሲቪልና የወታደሩን ክንፍ ይዘው በጣም ሲሳሳቡት ተመለከታል። በዚህ መሃል መረሳት የሌለበት የወታደሩ ራሱ ሁለት ክንፍ አለው። የህመቲ ራሱ ሚመራው ቡድን አለና ይሄን ስትመለከት በቅርቡ ምይረግብ አይነት ቀውስ አይመስልም የሀገሪቱ ጉዳይ። በጣም በጣም ወደ ተወሳሰበ መንገድ ይሄዳ ያለ ይመስላል። ምክንያቱም ብዙ ኢንትረስቶች ያሉበት ነው ያለው። ቀደም እንዳለው የአንድ ግዛት ምንድነው ገዢና ተነስቶ በቃ ከዛሬ ጀምሮ መንግስት ነኝ ሀገር ነኝ ብሎ ሲምፕል መግለጫ የሚሰጥበት ኢምፕሊኬሽኑ ቀላል አይደለም፣ በጣም አደገኛ ነው። ምክንያቱም ብዙ ቦታ ነው ሰዓት የሚፈጠረውና ማን ነው እሱን ማኔጅ የሚያደርገው አንድ ጥያቄ ነው። ምክንያቱም አሁን እንዳልከው በወታደራዊ ክንፍ ውስጥ ወታደራዊ አመራር የሚባለው ውስጥ ነው ሄሜቲ ለምሳሌ ያለው ምክትሉ ነው የአልቡርሃን። ስለዚህ በዚህ ደረጃ በዚህ ሌቭል ላይ ያለ ሰው እንደውም አንድ ወቅት ላይ በሱ ስር ያለውን ሰራዊት በቃ ዲሳርም ይሁንና በመከላከያው ሲስተም ውስጥ ይግባ ሲባል ማን ወንድ የሆነ ነው ብሎ ከልክሎ አስቆሟል። ስለዚህ የነገሩን ኮምፕሌክስ በደንብ ነው የሚያሳየው። ብዙ ሂሬንድ ዜር ባለስልጣን ነን ብለው የሚያስቡ ከጀርባቸው ደግሞ ህዝብም መሳሪያም ገንዘብም ያለ ለምሳሌ ሄሜቲ የሚባለው ሰውዬ ከፍተኛ የሆነ የግመል ንግድ ውስጥ ያለ ከፍተኛ የሆነ ገንዘብ የሚያንቀሳቅስ እንደሆነ ይነገርለታል። በበሽር ጊዜ ከበሽር ጋር በጣም ጆይንትሊ ሰራ የነበረ እውቅና ተሰጥቶት ይህንን ሰራዊቱን እንደፈለገ እንዲያንቀሳቅስ ተፈቅዶለት ይኖር የነበረ ሰው ነው። አሁን ሌላ ኢንትረስት የለውም የሚለው ሲነሳ በደንብ ኢንትረስት አለው። ስለዚህ እነዚህ ኢንትረስቶች እንዴት ነው ታርቀው የሚሄዱት? በጣም አጨቃጫቂ ነው የሚሆነው። ሲቪሉም ጋር ስትመጣ እንደዛው ነው። ሲቪሉን የሚደግፍ ማህበረሰብ አለ፣ እንደ ሀገርም ሀገራት አሉ። የነሱ ኢንትረስት እዚህ ውስጥ ይገባል። ከዛ ባሻገር ደግሞ ይሄ የሃይማኖታዊ እሳቤው አለ። በዚህ በወታደሩ ክንፍ ውስጥ ራሱ ሁለት ነው ያለው፣ ወታደራዊ እሳቤ አለ። እንደገና ጥቁሮች ነን፣ ጥቁር ሱዳናውያን ጄኒውን አፍሪካውያን ሱዳናውያን ነን ብለው የሚያምኑ እዛው ወታደራዊ ውስጥ ደግሞ ይሄ እሳቤ ሁለቱም እሳቤ አለ፣ የአረቡም ዝንባሌ እንደገና ደግሞ የጥቁሩም። ስለዚህ በጣም ነገሩ ወደ ተወሳሰበ ጥልቀት እየሄደ ያለበት ሁኔታ ነው ያለው። ከዚህ አንጻር ኢትዮጵያ ነገሩን በጣም በጥንቃቄ ማየት አለባት። እኔ አሁን መሬት ወደዛ ሄደው የመጣው ከሚለው ባሻገር ነው መታየት ያለበት። ምክንያቱም እንደዚህ አይነት ክራይሲሶች የሚወልዷቸው ነገሮች በጣም አደገኛ ናቸው። በየአካባቢው የሚነሳ አለቃ ገዢ ሰተት እያለ ላለመግባቱ ወደ የምድራችን እና ህዝባችንን ላለመጉዳቱ ዋስትና ልናጣ እንችላለን። ምክንያቱም ስትሮንግ የሆነ መንግስት በሌለበት ሁሉ ባለስልጣን ስለሚሆን የተሰማውን ይሄ እኮ ከዛሬ ምናምን አመት በፊት የኔ ነበረ ብሎ ቢመጣ አሁን እኛ ባለንበት ሁኔታ እንዴት ነው ሀንድል የሚደረገው? ስለዚህ ኢትዮጵያ በጣም በጥንቃቄ ማየት አለባት ይህንን ነገር ብዬ አስባለሁ። ምንድነው የሱዳኖች አንድ እኔ ፕሮብሌም ነው ብዬ የማስበው ነገር አሁን ቅድም የተነሳው ሀሳብ አለ። ይሄ ራስን በሚገባ ዲፋይን ካለ ማድረግ የሚጀምር እኛ ኢትዮጵያውያን ማንን በእርግጥ እኛም ዲፋይን አላረግንም ራሳችንን። አሁን ድርድር ምናምን አካታች የተባለው ነገር ኢትዮጵያ የሚለው ላይ ራሱ ዴፊኒሽን ይፈልጋል የሚሉ ሰዎች እንዳሉ ይታወቃል። እና አንድ ሀገር ራሷን ዲፋይን እኔ እከሌ ነኝ እኔ እንደዚህ አይነት ህዝብ ነኝ ከሚል ነው የሚጀምረው። አሁን ለምሳሌ ሱዳኖች እንደኛው ጥቁር ሆነው እኛ አረቦች ነን ብሎ የሚያምኑ አሉ፣ እኛ አፍሪካውያን ነን ብሎ የሚያምኑ አሉ። በዚህ መካከል ላይ ልዩነቶች አሉ። ስለዚህ ወይ ሁለቱንም ነን ብሎ አስታርቆ መቀጠል ነው። ሁለቱንም ነን ስትል ይሄን ብዝሃነትን እኮ ታቻችሏል። አረብ ነኝ የሚለውንም ተቀበለዋል። አረብ የአረብ ዝርያ ነው ግን ሱዳን ውስጥ ነው የሚኖረው፣ ዜግነቱ ሱዳናዊ ነው። አፍሪካዊ ነው ሱዳን ውስጥ ነው የሚኖረው ተቀባበላለ። ግን ዲፋይን ሳታረገው ስትቀር ልዩነትህም ሪፍቱ እየሰፋ ይሄዳል። አንዱ ፕሮብሌም ይሄኛው ነው። ሌላኛው ሱዳን ዘላቂ ወዳጇን ለይታ አለማወቋም ይመስለኛል በአንድ በኩል ስመለከት። ምክንያቱም ከኢትዮጵያ ጋር በህዳሴ ግድብ ጉዳይ በተገናኘ አንደኛ ጋር በቃ ያዝናት ስንል ደግሞ እንዲያምልጣ ግብጽ ጋር ምና በዚህ ልክ ጥቅሟን ለማስከበር ነው ብሎ ማሰብ አንዳንዴ ይከብዳል። ምክንያቱም በአንዳንድ አቋሞች መካከል የሚመጡ ጥቅሞች አሉ። ቁጭ ብለህ እኮ ጥቅሜ ከማንጋ ነው ብለህ አናሊሲሱን ሰርተው ጥቅምና ጉዳት ኪሳራህን አይተህ በዚህ ኪሳራ በዚህ ከዚህ ሀገር ጋር በንቀሳቀስ ያዋጣኛል ብለህ ትሰራለህ እንጂ ሳምንት እዚህ ጋር ሆነ የሚቀጥለው ሳምንት አሳበራልኝ ምናምን ብለህ ወደዛ አትሄድም። ምልክትም ነው ገብቷል። ዘላቂ ወዳጅነትንም አለማወቅ ምልህ ይሄኛው ነው። እና አሁን ሩቅ አትሄድ። ከግብፅና ከኢትዮጵያ ለሱዳን ማን ይጠቅማል? የተሻለ ጠቃሚ ማን ነው? የግድ ለምሳሌ አንዱ በአንዱ ልክ ባይጠቅምም የግድ እኮ ጠላት መሆን የለበትም የሀገር አይደለ? ዲፕሎማቲካሊ አሪፍ በሆነ መንገድ መያዝ ትችላለህ። ሱዳን ይሄኛው ነገር ጠፍቶባታል። ይሄ መታየት ያለበት ነው። ከኢትዮጵያ ጉዳይ ጋር በተገናኘ
ቀደም ፍራንስ ያነሳ አንድ ጥሩ ነገር ምንድነው ለሱዳን ዘላቂ ሰላም ተባብረው ጠንካራ የሆነ መንግስት ቢፈጥሩ ምክንያቱም ጎረቤት ሲረበሽ አንተም አብረት ተረበሻለ የሚል ነው በጣም ገዢ ሐሳብ ነው ግን በጎንዮሽ ደግሞ ነው የማያቸው ነገሮች አሉ ሱዳን ማለት ያው በድክመታቸው ባንስቅም ባንሳለቀባቸውም አሁን ለኛ እንዲመሆንም ትልቅ አስተዋጽኦ እንዳላቸው ደግሞ ማሰብም የሚቸግረን አይመስለኝም እና ከዚህ ከህዳሴ ግድብ ጋራ በተገናኘ የህወሓት እንኳን ከ30 እስከ 40 ሺህ የሚገመት ወታደር የሚሰለጥነው እዛ ውስጥ ነው ያለው ብዙ ምታነሳው ነገሮች አሉ። እኛ በእነሱ ጊዜ እንደዚህ ነበር ነው በለ ስታነሳ ተቃይም ስራብይ እንግዲህ ሄዶ አስታርቀዋቸዋል እኮ እንደውም አንድ ተለየውቀና ይሰጡ የነበሩት በመን ጉዳይ ነው የራሳችሁን ጉዳይ በራሳችሁ ፍቱ የውጭ ጣልቃ ገብነት አያስፈልግም ሌላው ሲመጣ ይዞብህ የሚመጣው ተቃይም ስር መለስም ድሮ ይለው ነበር የሆነ እርዳታ ይዞብህ ሲመጡ ሐሳብም ጭምር ነው ይዞ እርዳታና ሐሳብ አይነጥሉም ምራባያን የሚለው ነገር አለ በተመሳሳይ የኛውም ተቃይም ስር እንዲህ ብሎ ለማሸማገል የሞከረባቸው ርቀቶች እንደነበሩ ይታወቃል። አሁን ሱዳኖች እንደ ኢትዮጵያ እንደ ጎረቤት ምንድነው በየባሰብ ሱዳን የራሳቸውን ችግር በራሳቸው ፍቱ ብሎ መልቀቁ በጣም ተገቢ ነው ብዬ አስባለሁ። የራሳቸውን ችግር በራሳቸው በአጭር ጊዜ ፈቱታል ብዬ ስለማላስብ ማለት ነው። ይሄ ሲሆን ደግሞ ተቀመጣው ምንድነው ቢያንስኛ በአጭር ጊዜ ያዝነው ፕሮጀክት አለ። ረጅም አመት ፈጅቶ የመጣ ግን በአጭር ጊዜ ሊጠናቀቅ የሚችል ህዳሴ ግድብ የሚባል አለ። ዋንስ ህዳሴ አሁን ሁለተኛ ዙር ከተሞላ በኋላ የሆነ ኮንፊደንሳችንን በራስ መተማመን ቢልድ አድርገናል። ቀዝቅዟል። አሁን ሶስተኛ ዙር ምናምን ብለ ደሞ ባጭር ጊዜ ተጠናቆ ቢሄድ ድርድርህም ይሆነው የዚህን ያለ ኤሌክትሪክ ስጠኝ አይበቃኝም ዋጋ ቀንስልኝ የሚል ነው የሚሆነውና በዚህ መካከለ እነሱ የራሳቸው የቤት ስራ ላይ ቢወጠሩ ጥሩም ነው ባንድ በኩል ማለት ነው ገብቷል የቤት ስራቸው ላይ ቢወጠሩ እኛም ደሞ የኛን ጉዳይ ጎንዮሽ ብናስከድ ምናልባት እነሱ በትክክል ጤናማው ነው ሲቆሙ ዳሴ ግድብንም ጨርሰል ሊሆን ስለሚችል ሰላም ይሆናል ብያስባለሁ ለሰጣችሁን ሰዓት ለነበራችሁ ጊዜ እናመሰግናለን ፍቅረ ዮሐንስ ፈረደው አለኒክ ፍሬና ዘላለም ደረጀ ከካሜራና ከስቱዲዮ ማለማዎች ጋር በመሆን ከእናንተ ጋር ቆይታ አድርገን በቀጣይ ሳምንት ሌሎች ጉዳዮችን በስፋት እንመለከታለን ሰላም ሁኑ